አነሳለውና መኪና ላይ አወጣው። የሰው ስናዩ ገና ለጋ ወጣት ነበር። ይህ ልጅ የአላህ ባሪያ መሆኑ ፊቱ ላይ ያስተውቃል። ጺሙ ፊቱ ያብራል። የኢማን ኑር ይታይበት ነበር። ለካምቦላንስ ላይ سنጭነው ይህን ወጣት አብረነው سنሳፈር የሆነ ቃል ይናገር ነበር። የሚለውን ግን መረዳት አልቻለንም ነበር። ነገር ግን መኪና ውስጥ አድርገነው ከጎን እኔና ትራፊክ ጓደኛዬ አብረን ከጎን ሆነን መሄድ سنጀምር ለየት ያለ የሚያምር ድምጽ መስማት ጀመር። አላሁ አክበር። ይህ ወጣት ቁርአን እየቀራ ነበር። ይህ ወጣት በሚያምር ድምጽ ቁርአንን እየቀራ ነበር። ሱብሃንአላህ። በጣም ይገርማል። በአቀራሩ ንቃት እንደው የተከጨም አይመስልም። ደም ልብሱን እንዳለ አካላቱን አልብሶታል። አጥንቱ ደቆ ተሰባብሯል። ልክ ወጣቱን ስታዩ ሞት አፋፍ ላይ ያለ ነው የሚመስለው። ነገር ግን ይህ ወጣት በሚያምር ድምጽ ቁርአንን ይቀራ ነበር። ሞት አፋፍ ላይ ያለ ወጣት። አላሁ አክበር። ተገረምን በጣም። ማየት ጀመርን። ትንሽ እንደቆየ ጸጣለ። ወደ ኋላው ዞር ብዬ ስመለከተው እጁን ወደ ላይ አድርጎ ሸሃዳ እያለ ነበር። አሽሀዱ አላ ኢላሀ ኢላላህ ወአሽሀዱ አንነ ሙሐመደን ረሱሉላህ። ያአላህ። ከዛም ጸጣለብን። ይህ ወጣት እጁን ሄጄ ነካሁት። ደረቱን እንዳሰስኩት ምንም የሚንቀሳቀስ ነገር የለም። ይህ ወጣት ዱንያን ለቆ ወጥቶ ነበር። ሱብሃንአላህ። ብዙ አትኩሪ ይህን ወጣት ተመለከትኩት። ካይኔ እንባ መጉረፍ ጀመረ። ጓደኛዬ እንደው መቆም አልቻለም። ለቀቀው። ማልቀስ ጀመረ። እንዲህ ብሎ ቁርአን እየቀራ ሲሞት ሆስፒታልም እንደደረስን ስለዚህ ወጣት ሁኔታ ያገኘነውን ሰው ሁሉ ስለወጣቱ ነገርናቸው። አብዛኞቹ በጣም ልባቸው ተነካ። እንባቸው መውረድ ጀመረ። አንደኛው ታሪኩን እንደሰማ በጣም ተገረመና ይሄን የአላህ ባሪያ ሄጂ ግንባሩን ነው የምስመው ብሎ ሳመው። አብዛኞቹ በቃ ከዚህ ከአላህ ባሪያ ላይ ሶላተል ጀናዛ ሳንሰግድበት አንሄድም አሉ። ከዛም ከሆስፒታሉ ሰራተኞች ውስጥ አንዱ ወደ ቤተሰቡ ደወለና ወንድሙ መጣ። ወንድሙ ነው ይሄን የሚከተለውን ታሪክ የሚነግረን። ወንድሚ ሁሌ ሰኞ ሰኞ አንዲት ገጠር አከባቢ አያቱ አለች እሷን ሊዘይራት ይመላለስ ነበር። እዛች አገር ውስጥ ያሉ ምስኪኖችን የቲሞችን ባል የሞቱባቸውን ሴቶችን እየሄደ ይረዳቸው ነበር። ያቺ ከተማ ወንድሜን ታውቀው ነበር። ለዛች አገር ሰዎች ሁሌ ሰኞ ሰኞ ካሴቶች መጽሐፎችን እየወሰደ እሱ ነበር የሚሰጣቸው። ሁሌም ወደዛች አገር ሲሄድ መኪናው ውስጥ ሩዝ ስኳር ምናምን ሞልቶ ነበር የሚሄደው። ለችግረኞች እዛ ሊበትንላቸው ማለት ነው። ከረሜላ እንኳን ለዛች ሀገር ህፃናቶች አይረሳም ነበር። ሁሌም ታዲያ ሰዎቹ አንተ የዚህን ያህል ጉዞ ትመላለሳለህ እንዴ ብለው ለሚተቹትና ሐሳብ ለሚሰጡት ሰዎች እንዲህ ብሎ ይመልስላቸው ነበር። እኔኮ ወደዛች ሀገር በመመላለሴ በረጅሙ ጉዞዬ ውስጥ ቁርአንን ለማህፈዝና ቁርአንን ሙራጃ ለማድረግ ለማስተዋወስ እጥቀምበታለሁ ብሎ ነበር የመለሰው።